بيتسوت نعم النزيه له نصو ناتشو غير وينه شايون بابا شنت ني سرى لا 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 اندي لجو ماري ميكائيلن بل اندي رمضان يالمو سلام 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 እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በእያላችሁበት ብዝት ብዝት ይበልልን እንዴት ናችሁ እኛ አለን እግዚአብሔር ይመስገን እንግዲህ በግራ አሰላለፍ ውብያለች በቀኛ አሰላለፍ ዳጊን ይዘን ዛሬ ከባድ ፊልም ያልናረግ እናንተ ፊት ቀርበናል ውድ ቤተሰቦቻችን ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ እንግዲህ ዛሬ ዘና የመጣነው ውድድርን ወዳደራል ውድድሩ ምንድነው ሃይላንድ መገልበጥ ነው ያቆመ እንግዲህ ከጣ ውስጥ ጣ መርጦ የፈለገውን ከዚ ውስጥ 200 ብር አለ ቃሪያ ሙዝ ሽንኩርት ኑስካፌር ወሃ ሻይ አለ ከዚ ውስጥ የመርጫውን እንግዲህ ይጣጣል ማለት ነው ያቆመ አይደለ ያቆመ ይሄን ከዚ ውስጥ መርጦ ነው አይደለ አይ ያቆመ መርጦ ይወስዳል ከዛ ውስጥ ያላቆመ ደሞ እጣውን እጣ ያወጣል ማለት ነው። አውቶ የደረሰው ዋው የደረሰው ያቆመ ግን ቀጥታ የፈለገው ይወሰዳል 200 ብርም አለ ይሄው ቤተሰብ ግን አንድ ቢጨመር ጥሩ ነበር ለማንኛውም ይሁን እሺ ሰላም ትላላችሁ ቀጥታ አልክልን እኮ በቃ ገባው እሺ እሺ ለማንኛውም እንጀምራለን በመጀመሪያ በግራ አሰላለፍ ውብዬ ትጀምራለሽ ወደ እኔ ይመጣል ከዛ ወደ ዳጊ ይሄዳል እሱ አንዴ ብቻ ነው አንድ አንዴ ተመክሪያለሽ ከዛ በኋላ ካልሆነ ጣውን ታወጫለሽ ማለት ነው ዳይ ቀጥ አይ ሰላም ወደ ስከደሳ ደውላ ካሚ እሺ አቲን ግን ማለት እሺ ችግር የለው ቁጭ እንዳታረጊ እሺ አሁን ከእስራኤል ወጣብቀኛ አደረን ስማም ወደ ስከደሳ ገለበጠችው እሺ ጣውን ታወጫለሽ እሺ ማየት አይቻልም እንደዚህ አንቺ ነሽ ተቀለልሽ እሺ አጣራጣርሽ ሽንኩርት አንድ ተበላለሽ ሽንኩርት ይሄውና እሺ ቢ ማረግ አይቻለ እድልሽ ነው እዛስ ገባሽ እሺ ቢዩ ቢዩ ኮርሸም ኮርሸም አይሰማም ድምጽ እሺ ውብዬ ተቀጣለች ቀጣዩ እኔ ነኝ እንግዲህ ከሆነ ሆነ እንግዲህ ካልሆነ ግን እድሌ ነው የሚወስነው ምን አይነት እድል ነው ያለኝ እሺ ወላመሰው ሙዝ ተመስገን አንተ ምን ይሳናል እዚህ ጋር በሽንኩርት የተቃጠለች ነው ለኔ ሙዝ በጣም አሪፍ እንግዲህ አይንሽ ያየ በላለው አሁን እንግዲህ ኩቻ ነው በዚህ ወክል ሞክር እንደለ ሞክር አቆማለሁ በቀጣይ ምን ብለው ድምስ አናቆስ ሻይ ሻይ ዋው እሺ ተጣ ዋው አንዴ ነው አንዴ ደግሞ በህጉ መሰረት ግማሽ ነው አአ እሺ ውብዬ ናት ቤተሰብ ዘና እያላችሁ ውብዬ እኮ ውብዬ እኮ ነው መቼም አይሆንልኝ ወደ እኔን እያየሽ ይንክ 200 ብር ይካፈላ ከማለት ይካፈል ወይ ድለኛ ናት ውብዬ 200 ብር አሸንፋለች ወይ ግን ከተለው እሺ
ወይኔ ጉዱም እይ በዚህ እዚህ አስገብተሻል ለመቶ ብር አይ የለም ባ ነው ወጣ እሺ አንከሳቀስ እንደዚህ ማልቁ ስለሆነ የሚመለሰት መቶ ብር 200 ብር ግን እድለኛ ይሆናል ደስ ይወስደው ወይኔ ጉዴ እንዳይፈላ ወይ ያቆመ ደሞ መርቁ ሽንኩርት መልካም ይመቃል እዚህ ይወለድ ያንቺ ታደረሰኝ ይሆንና አሁን አቆማለሁ ኦ ማይ ጋድ ምትፈልገው ወሰድ ምን ይው ለመቶ ብር በዚህን ሰዓት ቢኖር አሪፍ ነበር ወጃሙዝ መርጧል ወይኔ ያለቆ ነው እንትኖቹ ምርጫዎቹ እኔ ነኛ አንቺ ልሽ እሺ ቀጥይ እሺ አይ ቆንጆ ነው ትይዘው ነገር የሚያስገርመኝ ለምን ደጅ የምትይዘው ጠቅላላ ለሙዙን መስታስከብታል ሙዝ በድጋሚው ብዬሽ ቢ ጉዴ ፈላኔ እኔ ጉዴ ፈላ አሁን ይቀርብ ለኔ መጥፎ ናቸው ቡና እንኳን በደረሰኝ ሙዙ ይሄ ሙዙ ይጣላል ውሃና ቡና ሻይ አለኮ አሻም አሁን እንትን ማለት አለብኝ እሺ አንድ ግዶን ኩይ ወካ ምድሬ ነው መልስ እሺ ሽንኩርት ሽንኩርት ድጋሚ አናደ በቃ ጭንጫሉስ ተሎ ወደ ተሎ ሰለች ገበሰ ጭለው ይየ አሬስ ካውን አንደርሰንም አቴ አንሳ ቃሪያ ኮይኔ ምጥ ቃሪያ መልካም መቃጠል መልካም የመቃጠል ጊዜ አንሳ እሺ እሺ ተቃጠለ አንቺ ቀጤ ስሜቱን አጣጣብ ወይኔ ወይኔ እሺ እስቲ አሁንም ቃሪያ ላይ ደረሰኝ ኩታ ይመስለኛል ምግበኛ ነሽ ሽንኩርት ደግሞ ለመጨረሻ ጊዜ ሽንኩርት አለቀ ይሄ መጨረሻ ሽንኩርት ነው ጨርሽ እሺ ይወጣል ማለት አንሺያ እንዴ ቢሙሉን ቢቢቢ እሺ ሽንኩርት ተጥሏል አሁን ጉዳችን ፈላ አሁን ቃሪያው በተለይ ያስፈራል እሺ እቺ እንኳን እስቲ ወይኔ ሲያናድድ ጉዴ ፈላ ጉዴ ፈላ ጉዴ ፈላ ቃሪያ ጉዴ ፈላ ሻይ እኔ በቃሪያ ይቀየርልኝ ቃሪያ አይቻለም ብቻ አያ ምን ሽንኩርት በላይ እኔ ደሞ ወይ ቃሪያ ጨጓራን እንደደዛ አንሳ ይቀየርልኝ የተማረከ ይርልኝ ወዋ ከሻይ ውጪ አይ ከሻይ ውጪ ነው ቡናም አልወድም በቃ ሻይ ነው በቃ እኔ መጨረሻ አማራጭ ውሃ ይቻል ሙሐማ ያቀዘቅዛል ሻይ ምጣጣ ይሻላል ሻይ እንደጣ ግማሽ ምጣጣ ከጨጓራ እሱ ይሻላል አዎ እሺ ተራይኒ ነኝ አንቺ ነሽ እሺ ትንሽ ነው ይቀራል ለማንኛውም ለምንድን ነው ከቆመ በኋላ እንትን የሚለው ይስጠላ ቃሪያ
ቡና አረብ ይጣዳጅ እንኪ ናይስ ከዛ ተስቀምጣ ቡና ተጣጣ ስጆ አቆምኩኩ ይሄ ነገር ሊደርሰኝ ነው ነው ታጣ ጥቦ ጥቦ አንዘ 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 ታረዩና ሻይ እንደለኛ ነው ብቻ ግን ሻይውን ማለት መጀመሪያ ማሽተት የስ ብሎ ነበር የሚገርም ነው ተመችቶ ለዘን አስል ጊዜ ይደርሰኝ ጨረስኩ እኔ ልጅ ጨረስኩ ሻይ በዚህ አጋጣሚ ስም ብቻ ነው የሚደርሰው እሺ አንዴ ልጅ ሻይውጣ ሻይውጣ አላ ይቻለም ሻይ ናውጣ እቺ የመጨረሻ ናት በቃ ሁሉም ስለተዳረሰ የመጨረሻ ናት ሻይን ጨረስከው አውጣ ሻይው ይልቁ ሻይው አልቋል አውጣ በቃ ለማንኛውም አልቋል ቤተሰቦቻችን እንግዲህ ማን ያሸነፈው እኔ ውብዬና ና ያሸንፋል በዚህ አጋጣሚ ኩቻ አንድ ያልነገርነው ነገር አለ ውብዬ እኔ ኩቻ በዚህ አጋጣሚ ቤተሰቦች እነዚህ ሁሉ ንጹህ ናቸው ግን ሻዩን በአባ ሽንት ነው ይሰራል ና ና ና ና ና ኩቻ ና ካሜራ ቆርጠ ወጣ ትግ አይደለም ና ወጥ ና ና በማርያም ና ገባ ማርያም ና ቆይ ኩይኔ ንግራ ካለኩ ታዩን ይያ ሻዩን ቤተሰብ በጣም ወዶት ነበረና ጨርሰው እንጂ ሻዩን ይሄው ጨርሶታል ምን አረገን በቃ ጓዳ ገብተን ነበርና በቃ አባ ሲሸና ቀስ አርገን እዚህ እስከ ግማሽ አረገን ያ የጻልሽንት ምንም ችግር የለው ትኩስ አረገች ትንሽ ደሞ ከዳይፈሩ ቆንጠር አርጋ ጨመረች እሱ ደሞ ማለት ነው ይጣፍጥ እኔ ጋር ሲመጣ ምን እንዳረካለ አይሽም እኔ ተቃሪ ያሻለኛል አውቀን እኮ እኔ ለ ንቁ ማርያምን ሻዩን ለምን እንደመረጥኩ አቃለሁ ለምን እንደ ቪዲዮ ስላለ ብዬ ነው እኮ ቪዲዮ ስለሆነ አይ ቪዲዮ ሻዩ ሻዩ ምን አድርጋ ነው ውብዬ ያልኩ ነው ምን አድርጋ ነው ውሃ በውሃ ነው ሻዩ ይጣፍጣል ይያልኩ ነው የጠጣ ምንም አይጣፍጥም ስለ ቪዲዮ ብዬ እኔ አይጣፍጥም ብል ቪዲዮ ይበላሽ እሱ ሻይ ደርሰት ቃሬ ይሻለኛል ብሎ በቃሪያ ሲቀጠል ቃሪያ ሲል እኔ እኮ እሱ ሻይ በዚህ ማታ ሲል በቃ አመንኩት ግን ያ አባባ ትንሽ እንትና ግማሽ እንትና ዳይበር እንትናል ይቅርታ አድርግልን ጉጃ ጓዳ አባናዴ የምርን ነው እንዴ እና ለቀቀኝ ረ ምንም ጓዳ በገባት ታ እንደምልሽ እንትን ችግራለው ጻድ እኮ ነው ጻድ ኩቻ ደም ህፃን ነው ኩቻ ትንሽ ከዳይፐርም እንትን አርገና ህፃን እኮ ነው ኩቻ ምን ችግር አለ እንዴ ክለብ የለዛ ነው አሁን ምትፎገረው እኔ ተመልካች በጣም ነው ስለ ለውን የነስ ተጣ ሻሻይ ላልሽ ኩቻ አጥዋሽ ሽታው የሆነት የምር ነው ወይኔ ኩቻ እኔ አሳዝኖኛል የሆነ ሰዓት እናገር ነበር ግን በቃ አሳዘንከ አራት ፎቶ አታ የጻልጅ ጥሩ ነው ያሳድጋል ይባላል የጻልጅ ምን ሆነ እና ለምን እናንተ አልጠጣችሁ እኛ እኔ ለኔ ሲደርሰኝ ምን እንዳልኩ አላየም ሻይኩ ወደ አስቀየስኩ ለማንኛውም ሰርተንለት ውብዬ ግን ምን ተሰማሽ እሱ ሲጠጣ አላሳዘንሽም እየተዘነኝ ሳቂም እየመጣ ነበር እኮ እሺ እኔ እምቢስል እሱ አንቺ ይጠጣልሽ ከዛ ምን አረኩኝ እኔ ጠቀስኩ ቀስ አድርጌ እንደዚህ ብሎ ጠቀሰኝ ከዛ ደነገጥኩኝ
السام تبابر على لشيء بتشين هذا اللي بس أبانشين ترتاي نو كذا نو متبابر هيدا اللي لازم بنارك بلا نكرتش يعني ده من ديت كم يكر من أجر ماله قماش نو يجمع عشان أبلو ولا في يلا وكو ماله نو كذا عشان نو ها إندزي بقدر يمر كذا شكرا له نورمال يعني بنين ترى أيوة واحد تتشلم تا تقول لك أقارن ترى هيدا اللي ويني سنتو نواس يكنا ويني أهم بنا هذي زور بتره ترى هذا لا ما كان نورمال أنت مدينة يس على شن تكونوا يعني عشان تعرف اللام يتلك سوق كذا مدينة وسن تكبروا من ده سام ماستي استي اللي باتوا هنا ما ترشونه يس كذا يس على شن تكوني على تجري اللام منو نحن نيكون أهم على اللام السؤال اللام كوجين تونو شن تطالع من تجري اللام أنا اللام نادو تاچوم نادا يا وكنا انت لمندو انت تو لمندو انت لما تطلع لجي تروفيون لمنا تطم انت يا صادقال بلا يا صادقال انت توفرنا باكي لك جزاء سبورتنيا ترونا يا من يوم تبلتال تاغينتا تاغينيو لما نينياو كچاي مر مر شنتنا منم مواشط اسفلغم لما نينياو من چارسا فيديو يا انغدي بيسب كزي بوالا برو مريمن مريمن انكدا اندي لجو مريم مريم ليلندو وجات يسنو ميكائيل امبل اندي رمضان يالمو براك بس ما كنا براك هذا رمضان يا رمضان نزق فيديو بمار يا ماهم رضي الله كل نزق شنت بشيك دبال كان أتتانا وبيه كوي على وكوس نعم يا سوى جانشن بكتاي فيديو نحن نعم نجري شنطة للمبيت شنطة نو؟ أو باكو كنت فلن انشارس بقا وحدوس تقبطو من التارقونو بكتاي فيديو تملسن عند الله بكتاي فيديو تملسن اسكلمة فتاري عقراتي السلام يا رجل نعم بناتي اربن اشنطة دالونة نجرى اشنطة دالونة شنطة نعم انا نجرات ولو بلا شنت انا لبيت زين او كان انا شنت انا اسللنا اينو الدفرس على لا من يوم يسوتاچن نوداچوالن فتازنا انا يالن ሁላچون فتازنا እንዳላቹ ተስፋ እናረጋለን ዳጊን ዛሬ አግኝተናል ተገኝቷል በጣም ደንግጦ ነበር ይምርሽ ግን አቹሉኝ ነበር አቹሉኝ ብዙ አስቀመጠው ማን ነው እኔ ነኝ አቹሉኝ ለማንኛውም 200 ብር ነው ጨርስ ይሁና ግን ማስቀመጥ ላይ ማን ነው አንዴ በቀጣይ ቪዲዮ አንዴ አንድ ሁለት ሶስት በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችን ሰላም ያርግልን ቻው ቻው